የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በውጭ ሀገራት ለተወለዱ ወይም ሁለተኛው ትውልድ የዲያስፖራ አባላት ወደ ሀገራቸው እንዲሄዱ ጥሪ አስተላለፉ። አብይ ይህንን ጥሪ ያስተላለፉት ዛሬ በደቡብ ምዕራብ ኢትዮጵያ ክልል በጨበራ ጩራ መካነ አራዊት ውስጥ የተገነባውን የጎብኚዎች ማረፊያ መዝናኛን ወይም የጨበራ ዝሆን ዳና ሎጅን መርቀው በከፈቱበት ወቅት ነው። በዚህም ጥሪ መሰረት በውጭ ሀገራት የተወለዱ ሁለተኛው ትውልድ የዲያስፖራ አባላት በሶስት ዙር ወደ ሀገራቸው እንዲመጡ ጠይቀዋል። እነዚህም የዲያስፖራ አባላት ችግኝ መትከልን ጨምሮ በሌሎች ስራዎች እንደሚሳተፉ ተጠቁሟል። ጠቅላይ ሚኒስትሩ የገበታ ለሀገር ኮይሻ ፕሮጀክት አካል የሆነውን የጨበራ ዝሆን ዳናሎችን ዛሬ መርቀው ሲከፍቱም የጨበራ ዝሆን ዳናሎች በውበቱ በሀገሪቱ የመጀመሪያው እንደሆነ ተናግረዋል። እስከ ዛሬ ድረስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው። በተለያዩ የሀገሪቱ አካባቢዎች ጠቅላይ ሚኒስትር አብይ አህመድ እየገነቧቸው የሚገኙት የጎብኚዎች የማረፊያ የመዝናኛ ስፍራዎች አከራካሪ ከሆኑ ጉዳዮች መካከል በቀዳሚነት ይጠቀሳሉ። አንዳንዶች ፕሮጀክቱ ለቱሪዝም ዘርፍ ያላቸውን ጠቀሜታ ሲጠቅሱ፣ ሌሎች ደግሞ በሀገሪቱ እንደ ሰላምና ድርቅ የመሳሰሉ ተግባራት። ፈረንሳይ ከኒጀር ሙሉ በሙሉ ወታደሮቿን አስወጥታ ጨረሰች። ፈረንሳይ ወታደሮቿን ከኒጀር ያስወጣችው ሀገሪቱን በመፈንቅለ መንግስት ስልጣኑን የተቆጣጠረው ወታደራዊ ሁንታ ባስቀመጠው ቀነ ገደብ መሰረት ነው። በዚህ መሰረት ትናንት አርብ የመጨረሻው የፈረንሳይ ወታደራዊ አይሮፕላን ኒጀርን ለቆ ወጥቷል ሲል የፈረንሳይ ጦር ለአሶሺየትድ ፕሬስ በኢሜል አስታውቋል። ፈረንሳይ አስቀድማ በዚሁ ሳምንት ኒጀር የሚገኘው ኤምባሲዋን እንደምትዘጋ ይፋ አድርጋለች። የኒጀር ወታደራዊ ሁንታ የቀድሞ ፕሬዚዳንት ሙሐመድ ባዞምን ባለፈው ሐምሌ ወር በኃይል ስልጣን ካስወገደበት ጊዜ አንስቶ ሀገሪቱ ከምዕራባውያን ጋር በተለይም ከቀድሞ ቅኝ ገዥዋ ሀገር ፈረንሳይ ጋር ያላት ግንኙነት ሻክሮ ቆይቷል። አብዛኞቹ የፈረንሳይ የኤምባሲ ሰራተኞች ሀገሪቱን ለቀው የወጡት በመስከረም ወር ኤምባሲው ላይ ጥቃት ከደረሰ በኋላ ነበረ። ከፈረንሳይ ጋር ያለው ወታደራዊ ትብብር ማብቃቱ ለኒጀር ሕዝብ አዲስ ዘመን መጀመሪያ ነው ያለው ወታደራዊ ሁንታው ቀደም ሲል ትዊተር በመባል በሚታወቀው ኤክስ የማህበራዊ ትስስር ገጹ የኒጀር ደህንነት ካሁን በኋላ በሀገሪቱ በሚሰፍር የውጭ ሀገር ወታደር እንደማይረጋገጥ ጽፏል። የቤልጅየም ፍርድ ቤት በጉርጉርሲያኑ 1994 የሩዋንዳ የዘር ማጥፋት ወንጀል ተሳታፊ ነበር በተባለ አንድ ሩዋንዳዊ ላይ የእድሜ ልክ እስራት ፈረደበት። የ66 ዓመቱ የቀድሞ የሩዋንዳ ሚሊሻ መሪ ዛራፊን ቱዋሂርዋ ላይ ትናንት የእድሜ ልክ እስራት ብራስልስ ውስጥ የተፈረደው በራሱ ወይም በእሱ ትእዛዝ ስር በነበሩ በኢንተር ሃዋሜ ሚሊሻዎች በተፈጸመ በደርዘን የሚቆጠሩ ግድያዎችና አስገድዶ መድፈር ጥፋተኛ ሆኖ በመገኘቱ ነው ተብሏል። ሁለተኛው ተከሳሽ ፒሬ ባሳቡሴ በጦር ወንጀልና በዘር ማጥፋት ጥፋተኛ ሆኖ ቢገኝም በጤናው ምክንያት ከእስር ቅጣት ሊድን ችሏል ተብሏል። ቱዋ ሂሮዋና ባሳ ቦሴ ለበርካታ ዓመታት በግዞት ሲኖሩባት በነበረው ቤልጅየም እንደ ጉርጉሩስ አቆጣጠር መስከረም 2020 ዓመተ ምህረት በቁጥጥር ስር ውለው ክስ ተመስርቶባቸዋል። በሩዋንዳ ከተፈጸመው የዘር ማጥፋት ወንጀል ጋር በተያያዘ በቤልጅየም የፍርድ ሂደት ሲካሄድ ይህ ስድስተኛው መሆኑን አዣንስ ፍራንስ ፕሬስ ዘግቧል። ከ30 ዓመታት በፊት ሩዋንዳ ውስጥ በተካሄደው የዘር ማጥፋት ዘመቻ በአራት ወራት ውስጥ ከ800,000 በላይ ሰዎች በአሰቃቂ ሁኔታ መገደላቸው፣ የሩሲያ ዩክሬን ጦርነት ምዕራባውያን ለዩክሬን ድጋፍ ማድረጋቸው አግባብ እንደነበር የጀርመን የውጭ ጉዳይ ሚኒስቴር አናሌና ቤርቦክ ዳግም አረጋገጡ። ሚኒስትሯ ዛሬ ለአንድ የጀርመን ጋዜጣ እንደተናገሩት የፑቲን የመጀመሪያ እቅድ ነበር ያሉት ኬቪን የመጠቅለልና ከ40 ሚሊዮን በላይ ሰዎችን የመግደል የማሳደድ ወይም በኃይል የመግዛት እቅድ አልተሳካም ሲሉ ፑቲንን ክፉኛ ወንጅለዋቸዋል። የጀርመን የአረንጓዴው ፓርቲ አባል የሆኑት ቤርቦክ አክለውም አገራቸውን ጨምሮ ሌሎች በርካታ ሀገራት ሰብአዊነት የተሞላ ያሉትን ድጋፍ ለተጎጂ ዩክሬናውያን ለግሰዋል ብሏል።
የአውሮፓ ህብረትና አብዛኛው የዓለም ክፍል ከዩክሬን ጎን ባይቆም ኖሮ ፑቲን ሆን ብለው የኃይል ማመንጫዎች ላይ ጥቃት ይሰነዝሩና የኤሌክትሪክ ማከፋፊያ ማዕከሎችና መስመሮችን ያወድሙ፣ እንዲሁም በቅዝቃዜ የተነሳ የውሃ መስመሮች በበረዶ ተዘግተው ሰዎች በውሃ ጥማት ይጎዱ ነበር ብለዋል። ስለሆነም ጀርመን አስፈላጊ ሆኖ ከተገኘ እስከተገኘ ድረስ ለዩክሬን የምታደርገውን ድጋፍ እንደምትቀጥል ተናግሯል። እስራኤል በአንድ ሳምንት ውስጥ ከ200 በላይ የሐማስ አባላትን በቁጥጥር ስር እንደዋለች የሀገሪቱ ጦር አስታወቀ። የእስራኤል ጦር ኃይል እንዳለው የሐማስና ሙስሊም ጂሃዲስቶች ያላቸውና ጋዛ ውስጥ በቁጥጥር ስር የዋሉት አባላት ቃላቸውን እንዲሰጡ ወደ እስራኤል ተወስደዋል። አንዳንድ በቁጥጥር ስር የዋሉት ሰዎችም እጃቸውን በፈቃደኝነት የሰጡ ናቸው ብሏል። ይህ ገለጻ በገለልተኛ ወገን እስካሁን አልተረጋገጠም። እንደ የእስራኤል ጦር ገለጻ ከሆነ ግን እስካሁን ከ700 በላይ የዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያና ተባባሪዎቻቸው በአሸባሪነት የፈረጁት የሐማስ ቡድን አባላት በቁጥጥር ስር ውሏል። እነዚህ እስረኞች በውስጥ ሱሪያቸው ብቻ ሆነው የሚያሳይ ምስል ይፋ ከሆነ ጊዜ አንስቶም ከእስራኤል የእስረኞች አያያዝና ከመብት ጥሰት ጋር በተያያዘ ጥያቄ ተነስቷል። የእስራኤል ጦር በበኩሉ እስሩ የተፈጸመው የዓለም አቀፍ ሕግ እንደተጠበቀ ሆኖና እስረኞቹም ልብሳቸውን እንዲያወልቁ የተደረጉት ማንም ሰው የጦር መሳሪያዎችን ወይም ፈንጂዎችን አለመደበቃቸውን ለማረጋገጥ ነው ሲል ወቀሳውን ማጣጣሉን የጀርመን ዜና ምንጭ ዲፒኤ ዘግቧል። ይህ በእንዲህ እንዳለ እስራኤል በጋዛ ሰርጥ የምታካሄደውን ጥቃት ዛሬም ቀጥላለች። እንደ የፍልስጤም ጤና ሚኒስቴር ገለጻ ባለፉት 24 ሰዓታት ውስጥ ቢያንስ 201 ፍልስጤማውያን ሲገደሉ 368 ሰዎች በጋዛ ሰርጥ ቆስለዋል። በዚህ ሳምንት መጀመሪያ በቻይና ተከስቶ የነበረው ኃይለኛ የመሬት መንቀጥቀጥ ቢያንስ የ148 ሰዎችን ሕይወት ሲቀጥፍ በግብርናና በአሳ ምርት ኢንዱስትሪዎች ላይ በሚሊዮኖች ዶላር የሚቆጠር ኢኮኖሚያዊ ኪሳራ ማድረሱን የሀገሪቱ የመንግስት መገናኛ ብዙሃን ሲሲቲቪ ዛሬ ዘገበ። አደጋው የ74.6 ሚሊዮን የአሜሪካን ዶላር የሚገመት ኪሳራ በሁለቱ የምርት ዘርፎች ማድረሱ ተገልጿል። ሰኞ ሌሊት በሰሜናዊ ምዕራብ ቻይና ጋንሶና ቺንግሃይ አውራጃ መካከል የተከሰተው የመሬት መንቀጥቀጥ በሬክተር መለኪያ 6.2 ተመዝግቧል። እንደ ሲሲቲቪ ዘገባ 117 ሰዎች ጋንዞ ውስጥ ሲገደሉ፣ ሌሎች 31 ሰዎች ደግሞ በአጎራባች ቺንግሃይ ሕይወታቸው ሊያልፍ ችሏል። እስካሁን 3 ሰዎች የደረሱበት አልታወቀም። በመሬት መንቀጥቀጡ አደጋ 1000 የሚጠጉ ሰዎች ጉዳት ሲደርስባቸው 14000 የሚሆኑ ቤቶች መውደማቸው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በውጭ ሀገራት ለተወለዱ ወይም ሁለተኛው ትውልድ የዲያስፖራ አባላት ወደ ሀገራቸው እንዲሄዱ ጥሪ አስተላለፉ። ፈረንሳይ ከኒጀር ሙሉ በሙሉ ወታደሮቿን አስወጥታ ጨረሰች። ሀገሪቱ ወታደሮቿን ከኒጀር ያስወጣችው በመፈንቅለ መንግስት ስልጣኑን የተቆጣጠረው ወታደራዊ ሁንታ ባስቀመጠው ቀነ ገደብ መሰረት ነው። እስራኤል በአንድ ሳምንት ውስጥ ከ200 በላይ የሐማስ አባላትን በቁጥጥር ስር እንደዋለች የሀገሪቱ ጦር አስታወቀ። እንደ የፍልስጤም ጤና ሚኒስቴር ገለጻ ባለፉት 24 ሰዓታት ውስጥ ቢያንስ 201 ፍልስጤማውያን ሲገደሉ 368 ሰዎች በጋዛ ሰርጥ ቆስለዋል። በሩሲያ ዩክሬን ጦርነት ምዕራባውያን ለዩክሬን ድጋፍ ማድረጋቸው አግባብ እንደነበረና ጀርመን ድጋፏን እንደምትቀጥል የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ተናገሩ።